Rangers. ሰላም ነው? ደህና ነው? የተቀረጥክ ነው? ታወቃው ቀርጫ በቀኝ በኩል ሁላችንም እንለፍና ቦታ ቦታችን እናያዝ። በቀኝ በኩል ሁላችንም በታች ባለፈረሶች በታችኛ ያላችሁ ወደ ላይ ለፍልና ሁላችንም ቀኛችን ይዘን ወደ ላይ ረፍት እናድርግ። ወደ ላይ እንቀመጥ። ቦታ ይዘን ሁላችንም ወደ ላይ ሁላችንም ወደ ቀኝ በኩል ወደ ላይ እንቀመጥ። ሁላችንም ሃይማኖት አባቶች ወደ ቀኝ ለፍና ሁላችንም በቀኝ በኩል ለፍና ሁላችንም እናመሰግናለን። ሁላችንም እናመሰግናለን። Thank you.